ፍኖተ አብርሃም ሳምንታዊ መርሃ ግብራችን አሁን ጀመረ። ታላቁ አባታችን ሊቀ ትጉሃን ያስተምሩናል፣ መጋቤ ምስጢር ቃለ ምዕዳንና ቡራኬ ይሰጡናል። ወደ አባታችን ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ከሩቅም ከቅርብም በአባታችን በአቡነ ተክለ ሃይማኖት ምልጃና ጸሎት በመድኃኔዓለም ቸርነት በድንግል ማርያም አማላጅነት ተማምናችሁ ተማጽናችሁ በዚህ ስፍራ የተገኛችሁ እግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። እስቲ የደረሳችሁ አመስግኑት። የዛሬው የትምህርታችን ርዕስ ያለ ጾም በሉ ያለ ጸሎት አጋንንት ከእናንተ አይወጣም። የማቴዎስ ወንጌል ምዕራፍ 17 ቁጥር 21 ይሄ ነው ርዕሳችን። ዛሬ የጾም የጸሎት ዋጋው ምን እንደሆነ ስለምናይ ነው። እናም ርዕሳችን ያለ ጾም ያለ ጸሎት አጋንንት ከእናንተ አይወጣም። የማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ የተጻፈ ኃይለ ቃል ነው። እንግዲህ ጾም ጸሎት ሶስት ስራ አለው። ስንት ስራ አለው? ሶስት ስራ አለው። አንደኛ፣ የመጀመሪያው ከእግዚአብሔር ጋር ያገናኛል። የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ለምኑ ይሰጣችሁማል የሚለምንም ይቀበላል። ልመና ምንድን ነው? ልመና ምንድን ነው? ጸሎት ነው። ጸሎት ማለት ልመና ነው። ልመና ማለት ጸሎት ነው። ጸሎት ከእግዚአብሔር ጋር ያገ ለምኑ ይሰጣችኋል። ፈልጉ ታገኛላችሁ። አንኳኩ ይከፈትላችኋል። የሚለምንም ሁሉ ይቀበላል። የሚለምን ሰው አዎ ከእግዚአብሔር ጋር ይነጋገራል። መነጋገሪያዎቹ ሶስት ናቸው። አንደኛው ንባብ፣ ሁለተኛው ዜማ፣ ሶስተኛው መዝሙር ይባላሉ። ንባቡን በምናነብበት ጊዜ ያ ሁሉ ፊደል የሚያነጋግረን ከማ ጋር ነው? ንገሩኝ። ውዳሴ ማርያሙን፣ የሰኔ ጎልጎታውን፣ ገሉን፣ ድርሳኑን፣ ዳዊቱን ስትደግሙ ከማ ጋር ነው የምትነጋገሩ? ንባብ ይባላል። በንባብ ከእግዚአብሔር ጋር መገናኘት። መቼም ሰዎች በተወለዱበት ቋንቋ ሲናገሩ ይግባባሉ አይደለም? ማንም ሰው በተወለደበት ቋንቋ ሊናገር ይችላል። ግን ቋንቋ ዘር አይደለም። ዘሩ አዳም ብቻ ነው። ክብር ምስጋና ለሱ ይሁን። አንድ ሰው ነው ዘሩ። እናም እኛ የምንግባባበት ቋንቋ እንዳለ ሆኖ ከእግዚአብሔር ጋር ደግሞ የምንነጋገርበት ቋንቋ አለ። ያ ቋንቋ በንባብ ይገለጻል። የመጀመሪያው በንባብ። ቤተ ክርስቲያናችንም ዜማ አላት፣ ንባብ አላት፣ መዝሙር አላት። ሁሉም ነገር አላት ቤተ ክርስቲያን ውስጥ እምታቀርብበት ለእግዚአብሔር ማለት ነው። እና እኔና እናንተም እንደዚሁ ነው። ስለዚህ የመጀመሪያው ከእግዚአብሔር ጋር የምንነጋገርበት ቋንቋ ንባብ ይባላል። ሁለተኛው ደግሞ ዜማ ይባላል። ዜማ ማለት እንባ ማለት ነው። ለቅሶ ማለት ነው። እያለቀሱ ሚያዜም ማለት ነው። በለቅሶ በእንባ እየተዜመ ለምሳሌ እንባው ላይወርድ ይችላል፣ ግን ውስጡ እያለቀሰ ነው። ተንሱ ለጸሎት ሲል ዲያቆኑ እያለቀሰ ነው ማለት ነው። ውስጡ እያለቀሰ ነው ያለ። ተንሱ ለጸሎት በዛ በጭንቅ ውስጥ በመከራ ውስጥ በስቃይ ውስጥ
በሞት ጥላ ውስጥ በጨለማ ውስጥ የነበሩ ሰዎች የተነሱበት ተንሶ ለጸሎት። ይህንን ተንሶ ለጸሎት ዛሬ ዲያቆኑ የሚለውን በሲኦል ነው የተሰበከው። ጌታችን ኢየሱስ ክርስቶስ አዎ ብርሃን ሲበራ ያ ጨለማው ሲወገድ በሞት ጥላ ያሉት ብርሃኑን ሲያዩ ተንሶ ለጸሎት አለ አዳም። ክብር ምስጋና ለመዳን ተንሶ ለጸሎት የኛ ጌታ የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስ ሰላም ለኩልክም አላቸው፣ ሰላም ለእናንተ ይሁን አላቸው። ክብር ምስጋና ለሱ። ይሄው ነው ይሄ ስብከት። በዛ ጭንቅ ውስጥ በዛ መከራ ውስጥ በዛ በሞት ጥላ ውስጥ ነው እንደዚህ የተደረ። ስለዚህ ይሄ ዜማ ማለት እንባ ማለት ለቅሶ ማለት እያለቀሱ መጸለይ። እንባም ከተጨመረበት መልካም። አንዳንድ ካህናት አንዳንድ አባቶች በቅዳሴ ሰዓት እግዚኦታውን እያሉ ከእንባ ጋር የሚጨርሱ አሉ። እግዚኦታ ሲጀመር እግዚኦታው እስኪያልቅ ድረስ እያነቡ እያለቀሱ። ዛሬም እኛ ችግር ሲደርስብን ብቻ መከራ ላይ ስንወድቅ ብቻ አይደለም እንባችን መፍሰስ ያለበት። በተለይም እንባ ለወንድ ልጅ ጠላትን ድል ያደርጋል። ለሴት ልጅ እንባዋ ቅርብ ነው፣ ችግር የለም። ለሴት ልጅ ሴት ልጅ በስግደት ወንድ ልጅ በእንባ ዳቢሎስን ድል ያደርጋሉ። ደስ ይበላችሁ፣ እግዚአብሔር ይመስገን። እናም እየጮኋችሁ መለከት እየነፋችሁ ሰባት ጊዜ ዙሩት አለ። ጠላት ድቅድቅ አድርጎ ገንብቶት ስለነበር በሰባተኛው ግን የጠላት ግንብ ፍርስርስ ሳለና አገሩን ተረከቡት ይላል። እግዚአብሔር ይመስገን። ስለዚህ ስንጮህ እግዚአብሔር ይሰማናል፣ ስንጮህ እግዚአብሔር ይሰማናል። አዎ ጮህን እንዘምራለን፣ ጮህን እናመሰግናለን። አዎ በሰው ሁሉ ፊት በአደባባይ አመሰግንሃለሁ ይላል ልበ አምላክ ዳዊት። ክብር ምስጋና ለመድኃኒዓለም። በሰው ፊሉ የሚያፍር አለ እንዴ? እግዚአብሔርን ለማመስገን ንገሩኝ። እግዚአብሔርን ለማመስገን የሚያፍር ሰው አለ? የሚያፍርበት ካለ አላመነም፣ አላመነም። እነዚህም ደግሞ ይቀሰፋሉ። የዳዊት ሚስት የተቀሰፈች ዳዊትን በመንቀፏል። ዳዊት ልብሱን እስኪጥል ድረስ ዘምሯል። ዳዊት አዎ ለእግዚአብሔር ዘሏል። እሱ ሲዘል ጥጆች አንበሳ ጥጆች ወይፈኖች አብረው ዘለሉ ይላል ከዳዊት ጋር። እግዚአብሔር ይመስገን። አብረው አመሰገኑ ይል። ታዲያ አንድ ትዕቢተኛ ኦዛያ የሚባል ንጉሥ ነበርና ጥጃ ወይፈን የሚፋንንለት ንጉሥ የዘመረለት ይህ ማን ነው አለና እጁን ወደ ጽላቱ ዘረጋው ይላል። ሊወስድ እኮ ነው። እጁን ሳይመልስ ወዲያው ወደፊቱ እንደደረቀ ወድቆ ሞተ ይላል። በዛሽ ቅጽበት፣ በዛሽ ቅጽበት፣ በዛሽ ደቂቃው ሰው ሞተ ይላል። ያን ጊዜ ሰው ሁሉ እግዚአብሔርን ፈራው ይላል። አንብቡት፣ መጽሐፍ ቅዱስ ነው የሚለው። እናም ወገኖች እግዚአብሔርን በድፍረት አይደለም፣ እግዚአብሔርን በርቀት አይደለም። እግዚአብሔርን ስንለምን ሶስት ነገሮች ደግሞ አሉ። ልክ ማቅረቢያው ንባብ፣ ዜማ፣ መዝሙር እንደሆነ ሁሉ ደግሞ አቀራረቡ ደግሞ ሶስት አይነት። አንደኛው የመጀመሪያው ተንበርክኮ መጸለይ። ንጉሥ ሰለሞን ከእግዚአብሔር ጋር የተገናኘበት ነው። በደረጃው ላይ ወጣ ይላል። በጉልበቱ ተንበረከከ ይላል። እጆቹንም ወደ ግራና ወደ ቀኝ ዘረጋ፣ ዓይኖቹንም ወደ ላይ አነሳ። እግዚአብሔር ሆይ ጸሎቴን ስማኝ አለ፣ ጸለየ። ያን ጊዜም እግዚአብሔር ወረደ ይላል። ክብር ምስጋና ለመ አነጋገረው ይላል። ቃል ለቃል አዎ ተንበርክኮ መጸለይ ማለት ለእግዚአብሔር ተማርኬያለሁ ማለት ነው። ለማን ነው የተማረካችሁት? ተንበርክካችሁ እጃችሁን አንስታችሁ ዓይናችሁን አንስታችሁ ስትጸልዩ ለእግዚአብሔር መማረክ ማለት ነው። ያልታደሉ ዓይናቸውን ጨፍነዋል።
የኛ ጌታ የድንግል ማርያም ልጅ ግን አይን ጨፍኖ መጸለይ አላስተማረን። አው በወንጌል የሚለን አይኖቹን አነሳና ጸለየ ነው የሚለው። ወዴት አነሳ? አቀርቅራችሁ አይናችሁን ጨፍናችሁ አይጸለይም። እሺ ክርስቲያኖች አያቀረቅሩ፣ ክርስቲያኖች አይናቸውን አይጨፍኑ፣ አይኖቹን አነሳ ይላል፣ ወደ አባቱም ጸለየ ይላል። ይሄንን በማቴዎስ ወንጌል በዮሐንስ ወንጌል እናገኘዋለን ወገኔ። አይኖች ህብስቱን ሲባርክ አይኖቹን አነሳ ይላል። ባርኮም ሰጣቸው፣ 5000 ህዝብ ጠገበ ይለናል። አልዓዛርን የአራት ቀን እሬሳ ሲያስነሳ በዮሐንስ ወንጌል ምዕራፍ 11 ቁጥር 45 እንደምትመለከቱት ወደ አባቱ አይኖቹን አነሳ ጸለየ። አልዓዛር አልዓዛር ና ውጣ አለው ይላል። ክብር ምስጋና ለመድ ተነስቶ መጣ። አባታችን ኢየሱስ ክርስቶስ ያስተማረን አይን ጨፍኖ መጸለይ አይደለም። አይን የሚጨፍነው ግን እሱ ዲያብሎስ ነው። ጸሎቱም እንዲህ ይላል፣ የእግዚአብሔር ልጆች በመጽሐፈ ኢዮብ ምዕራፍ 2 ተመልከቱ። የእግዚአብሔር ልጆች በእግዚአብሔር ፊት ቆመው ሲጸልዩ ይላል ሰይጣን ዲያብሎስ አንገቱን አቀርቅሮ አይኑን ጨፍኖ ጋዳ ጋዳ እያለ አመሰግነ ይላል። ጋዳ የእግዚአብሔር ሥራ እጹብ ድንቅ ነው ማለት ነው። እንደዚህ እያለ ሲያመሰግን አይኑን ጨፍኖ አቀርቅሮ ሲያመሰግን አየው ይላል እግዚአብሔር። ያን ጊዜ አንተ ሰይጣን በእውኑ ባሪያዬን ኢዮብን ተመለከትከውን? ምን አመጣህ አለው ይላል። ልብ በሉ፣ መላእክት ግን አይናቸውን አንስተው በእግዚአብሔር ፊት ቆመው ይጸልዩ ነበር። እሱ ግን አቀርቅሮ አይኑን ጨፍኖ ነበር። በእውነት አሁንም በትዕቢት ላይ ነው እንደዚህ ብሎ ያው እግዚአብሔር የሚያውቀውን ነገር ሰበከው፣ አወራ። ሐሰተኛ ወሬ ነው ስራው። በእውኑ አለ እግዚአብሔር፣ እስቲ በሉ ሁላችሁ፣ በእውኑ በሉ ባሪያዬ ኢዮብ በጽድቅ በእውነተኝነት በሐቀኝነት የሚበልጠው በምድር ላይ የለም አለና መሰከረለት። ክብር ምስጋና ለመድኃኒዓለም። አዎ ኢዮብ እውነተኛ ነበር። ኢዮብ ከእግዚአብሔር ጋር የተገናኘ ሰው ነበር። በዚህ ምክንያት እግዚአብሔር መሰከረለት ይላል። በምድር ላይ እንደሱ ጻድቅና እውነተኛ የሕግ እግዚአብሔርን የሚጠብቅ እንደሱ የለም ብሎ ለሰይጣኑ መለሰለት ይላል እግዚአብሔር። ስለዚህ አይን ጨፍኖ አንገት አቀርቅሮ መጸለይ የሰይጣን ዲያብሎስ። የእኛ ጌታ የድንግል ማርያም ልጅ ግን አይን አንስቶ መጸለይ። ስለዚህ ሁለት እጁን ሰቅሎ አይኑን ሰቅሎ ተንበርክኮ የሚጸልይ ለእግዚአብሔር ተማርኬያለሁ፣ ምርኮዬ ላንተ ነው ብሎ ህይወቱን ይሰጣል ማለት ነው። ሁለተኛው ቆሞ መጸለይ ነው። ቆሞ መጸለይ ደግሞ ከግራ ቁመት አድነኝ ነው። ከምን ቁመት? ኃጥአንና ጻድቃን በግራና በቀኝ ይሰበሰባሉ አይሰበሰቡ? ንገር። በግራና በቀኝ ኃጥአንና ጻድቃን ይሰበሰባሉ። በኃጢአተኞች ላይ ይፈረድባቸዋል፣ ለጻድቃንም ይፈርድላቸዋል፣ ይሸልማቸዋል ይላል። ክብር ምስጋና ለመድኃኒዓለም። በማቴዎስ ወንጌል ምዕራፍ 25 ላይ ተጽፏል። ስለዚህ ከዛ ከግራ ቁመት እናንተ እርጉማን ከተባሉ ከዛ ከግራ ቁመት አድነኝ ስንል ቆመን እንጸለያለን። ሶስተኛው ቁጭ ብለን እንጸለያለን። ምን ብለን ቁጭ ብለን የምንጸልየው ደግሞ ነፃ ወጥተናል ስንል ነው። ክብር ምስጋና ለመድኃኒዓለም። ከባርነት አዳም ግብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዎ ስመ ግብርናችን ተጽፎ ዲያብሎስ 5500 ዘመን ገዝቶናል፣ ቀጥቅጦናል። አዎ በእግረ አጋንንት ተረግጠናል፣ በአጋንንት ሰንሰለት ተገርፈናል። 5500 ዘመን ከዚህ ነፃ ወጥተናል ብለን ቁጭ ጭ ብለን እንጸልያለን። ክብር ምስጋና ለመድኃኒዓለም ይሁን። አዎ ወገን፣ ስለዚህ ወይ ተንበርክካችሁ፣ ወይ ቆማችሁ፣ ወይ ቁጭ ብላችሁ መጸለይ። ተኝቶ የሚጸልይ ግን ድውይ ነው ይላል። ተኝቶ የሚጸልይ ራሱ ማይድን ሌላ ማያድን፣ ለራሱ ማይሆን ለሌላ ማይተርፍም።
ቆማችሁ ዳሴ ማርያም ስትደግሙ እስከ ሺ ትውልዳችሁ ድረስ ትማራላችሁ። ወገኖች ደስ ይበላችሁ። ቆማችሁ አዎ እንደ አባ ኤፍሬም ድንግልን ስትጠሯት ሳሊለነ ቅድስት ስትሏት ያን ጊዜ ድንግል ማርያም እስከ ሺ ትውልድ ድረስ ታማልዳላችኋለች፣ ታድናት። ውዳሴ ማርያም ቆሞ የሚደግም እናንዶች ተኝተው እንዲያው ፍራሽ አንጥፈው ተኝተው የሚጸልዩ ካሉ ይሄ በደል ነው፣ ኃጢአት ነው። እና በዚህ መልክ ጸሎታችንን ወይ በንባብ ወይ በዜማ ወይ በመዝሙር ማቅረብ አለብን ማለት ነው። ልመና እነኚህ አሁን የነገርኳችሁ ከማ ጋር ያገናኛሉ ንገሩኝ? ከእግዚአብሔር ጋር ያገናኛሉ። አንደኛው ይሄ ነው፣ ከእግዚአብሔር ጋር መገናኘት፣ ከእግዚአብሔር ጋር መነጋገር። ሙሴ ሙሴ እንደ ሌላው በራእይ አልናገርህም፣ እንደ ሌላው በህልም በራእይ አልናገርህም፣ ቃል በቃል አነጋግርሃለሁ ብሎ እግዚአብሔር 570 ቃላትን ቃል ለቃል አነጋገረው ሙሴን። ክብር ምስጋና ለሱ ይሁን። 570 ቃላትን የተነጋገረው ሙሴ ይህንን ጽላት ቀርጾ በጽላቱ ላይ ጽፎ ፊቱ እንደ ፀሐይ እያበራ መጣ፣ እህልና ውሃ ግን አልቀመሰም ይላል። ክብር ምስጋና ለሱ ይሁን። አያችሁ፣ ልብ በል ሙሴ ሙሴ ፊትህን ሸፉንልን ፊትህን ማየት አልቻልንም አሉት። 570 ቃላትን ከእግዚአብሔር ጋር ተነጋግሯል። ኦሪት ዘጸአት ምዕራፍ 34 ቁጥር 27 ላይ ተመልከቱ። ይህንን ጽላት የቀረጸው ሙሴ ነው፣ በላዩ ላይ የጻፈበት ሙሴ ነው። ክብር ምስጋና ለመድኃኔዓለም ይሁን። ይኸው ለወዳጆቹ እንዲህ ነው እግዚአብሔር፣ እንዲህ ነው። ቀረብ በሉት ይቀርባችኋል። ጸልዩ ትቀበላላችሁ፣ ታገኛላችሁ። ከእግዚአብሔር ጋር መነጋገር መፍትሄ አለው። ጭንቀት ይፈታል፣ ችግር ይፈታል፣ ጉዳያችን ይፈጸማል። ሁሉም ከእግዚአብሔር ይሆናል። ይልቅስ ሰው ከምትለምኑ፣ ጠንቋይ ቤት ሄዳችሁ መንሻ ከምትሰጡ፣ ለመሰግል ታምኖ በሰብ በሰው የታመነ የተረገመ ነው ይላል። አስማተኛውን መተተኛውን አጋንንት ጎታችሁን ጠንቋዩን መጽሐፍ ገላጩን ስርበጣሹን እየተከተላችሁ ገንዘባችሁን ከምትጨርሱ ከእግዚአብሔር ጋር ከምትጣሉ እግዚአብሔርን መለመን አይሻልም? ይሻላል አይሻልም? ንገሩ። አዎ፣ በነፍስም በስጋ ጋር መገናኘት፣ ልብ ለልብ መገናኘት። በጨነቀኝ ጊዜ በሉ ባካችሁ፣ በጨነቀኝ ጊዜ እግዚአብሔርን ጠራሁት እርሱም ሰማኝ ይላል። ክብር ምስጋና ለሱ ይሁን። አዎ እሱም ሰማ፣ ይሰማችኋል። አንቺ ኃጢአተኛ ነህ አንተ ጻድቅ ነህ አይልም እግዚአብሔር። አንተ ድሃ ነህ አንተ ሀብታም ነህ አንተ እንዲህ ነህ አይልም እግዚአብሔር። የሁሉንም ጸሎት ይሰማል እግዚአብሔር። ክብር ለሱ ይሁን። ይሰማል፣ ይሰማል። አንደኛው ይሄ ነው። ሁለተኛው ደግሞ ሁለተኛው ያለ ጾም ያለ ጸሎት አጋንንት ከእናንተ አይወጣም የተባለበት ሁለተኛው ደግሞ ጾምና ጸሎት ከኃጢአት ነፃ ያወጣል። ጾምና ጸሎት ከማን ጋር ያስታርቃል? ንገሩኝ። እንዲህ ይላል የእግዚአብሔር ቃል ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 እንግዲህ ይላል እግዚአብሔር በጾም በሉ በጸሎት ወደ እኔ ተመለሱ። ወዴት? እኔ መሐሪ ነኝ፣ እኔ ቸር አምላካችሁ ነኝ፣ እኔ ይቅር ባይ ቸር መሐሪ አምላካችሁ ነኝ። ወደ እኔ በጾምና በጸሎት ተመለሱ ይላል። ኃጢአተኛ ሰው፣ በደል የበደለ ሰው፣ እግዚአብሔርን ያሳዘነ ሰው፣ እግዚአብሔርን ያስቀየመ ሰው በዝሙት አዎ በስርቆት በሌብነት በውሸት ደም በማፍሰስ በጥል በክርክር በቂም በበቀል ከእግዚአብሔር የተጣላ ሰው የሚታረቀው በጾምና በጸሎት ነው። በምን በምን ወገኖች? አሁን አጋንንት አዎ እንዳንጾም እንዳንጸልይ አንጀቱን ኩላሊቱን ጨጓራውን ሁሉንም
በበሽታ ስለያዘው ሌሊት እየተነሳ ሰው እየበላ ይሄ ደግሞ በሽታ ነው ወገን አይደለም እንዴ ንገሩኝ እስኪ ብችሉ እስከ 6 ሰዓት ከሆነ ደግሞ እስከ 9 ሰዓት እስከምን አዎ በብሉይ ኪዳን እስከ 11 ነው የሚጾሙ የነበረው በብሉይ ኪዳን እስከ 11 ሰዓት ነበር የሚጾሙ በሐዲስ ኪዳን ግን እስከ 9 ሰዓት አደረገው ጌታ ኢየሱስ ክርስቶስ በ9 ሰዓት ስጋውን ቆርሶ ደሙን አፍሶ በሰርክ ሰጠን ክብር ምስጋና ለመድኃኒዓለም 9 ሰዓት ይሄ መስዋዕት ስጋቹን ለማድከም ከሥራ ጋር ከትምህርት ጋር ከሆነ ደግሞ እስከ 6 ሰዓት መጾም ያስፈልጋል አለበዛ ግን አጋንን ታይወጣም ነው የሚለው ክፉ ስለሆነ ክፉ ስለሆነ ስለዚህ ከእግዚአብሔር ጋር እምንታረቀው ኃጢያታችን የሚታጠበው በጾምና በጸሎት በምን ሁለተኛው ኃጢያትን በደልን ያጥባል ጾምና ጸሎት ጥጋብ ዝሙት ስካር ዘፈን ዳንስ ነው የሚገሉ ጾምና ጸሎት ከእግዚአብሔር ጋር ያስታርቃል ጾምና ጸሎት ኃጢያታችን እንዲደመሰስ ያደርጋል ሁለተኛው ይሄ ነው ሶስተኛው ደግሞ አጋንንትን ያወጣል ምን ያወጣል ነገር ያለ ጾም በሉ ያለ ጸሎት አጋንንት ከናንተ ያወጣል አሁን ጾምና ጸሎት ምን ያወጣል ነገሩን አጋንንት የሰው ጠላት ነው አጋንንት ወንድ አይልም ሴት አይልም የጾታ ልዩነት የለውም በተለይም በወጣቱ ላይ ይብሳል ስለዚህ አጋንንት ያሰቃያል ሰዎችን ያሰቃያል የሰው ሁሉ ጠላት የሰው ሁሉ ከሳሽ ስለሆነ የሚሸነፈው ጋኔን በስግደት በጾም ነው የሚሸነፈው ስግዱ ለእግዚአብሔር በአጸደ መቅደሱ ይላል ለእግዚአብሔር በተቀደሰው ስፍራ ስገዱለት ይላል ስትሰግዱ አዎ ስትጾሙ ስትጸልዩ አጋንንትን ታሸንፋላችሁ ደስ ይበላችሁ ይሄ ጸሎት ይሄ እንግዲህ አባታችን አቡነ ተክለ ሃይማኖት 100 ዓመት ተዋክተው ይሄንን አሸንፈዋል ደስ ይበላችሁ እግዚአብሔር ይመስገን 100 ዓመት ተዋክተውት እንደምታውቁት ወደ ሌላው አልገባም ወደ ዛሬው ብቻ ነው ዛሬ ለምንድን ነው ያነቀስነው ዛሬ ለምንድን ነው ያከበርነው ወደሚለው ጋር ስመጣ አባታችን አቡነ ተክለ ሃይማኖት አጋንንትን እያሳደዱ ጠላትን እያሳደዱ ጣዖት እየሰባበሩ ብዙ ዓመት አገለገሉ የመጨረሻው ሰይጣን ሲጮህ እዚህ ጠበሉ ጋር እንኳን ተሰማችሁት የት ልድረስ ይላል ይሄ በመጽሐፍ ቅዱስም ተጽፏል አዎ ጌታ ኢየሱስ ክርስቶስ ያ አጋንንት ያደረባቸው ሰዎችን በሚፈውስበት ጊዜ አንዱ ሰው ጋር ደረሰ ይላል እና አንተ ሰይጣን ውጣ አለው ጌታ ኢየሱስ ክርስቶስ እኔ ብቻ አይደለሁም ማለት ብዙ ነን ብዙ ስለሆን ስሜ ለጊዮን ይባላል ስለዚህ ያለ ጊዜያችን አጣጥፋን ግን እሪያዎች ላይ አሳማ ላይ ሄደን እንድናድር ፍቀድልን ብለዋል የት እንድረስ የሚል ሰይጣን አልሰማችሁ ሰምታችኋል አልሰማችሁም ንገሩ ሲጮህ እንደዚህ ነው የሚል የት እንድረስ ተቃጠልኩ ይላል ያቃጥልልን እግዚአብሔር አሁንን በሉ እግዚአብሔር ያቃጥለው እኛ ምን አደረገም ስለዚህ ራያዎቹ ላይ ሄዶ እንዲያድር ፈቀደለት ዛሬ ያንን ያሳማ ስጋ ሰይጣኑ ያደረበትን እየበላ ህዝቡ ልቡ ተደፈነ ለምን ያሳማ ስጋ ልትበላው ይቅርና በድኑን ብትነካ ትረክሳለህ ይላል መጽሐፍ ቅዱስ ዛሬ ግን ለብርድ ለበሽታ ለእንትና ተብሎ ያሳማ ስጋ እየበላ ልቡ ተደፈነ በቃ ከእግዚአብሔር ጋር ግንኙነት የለም ለምን እልፍ የሆኑ ሰይጣናት እምኑ ላይ አድረዋል
አሳማ ኦሪያው ላይ አደረ እነኚህ አሳማዎች 24 ሰዓት በላተኞች ናቸው አይደለም ነው አይደለም ከመብል እኮ ለደቂቃ 24 ሰዓት አይለዩም 24 ሰዓት ይበላሉ ድፍን ናቸው ታውቃላችሁ ድፍን ናቸው ልትበላው አዎ ጥፍሩ አያመሰቋ ልትበላው ቀርቶ በድኑን በትነካ ተረክሳለ ይላል አሁን ይሄን ያሳማ ስጋ እየበላ እግዚአብሔር ጋር እንዴት ይገናኝ ግማሹ ለአይነ ጥላ ለቡዳ ለእንተና ያለ ባንገቱም የሚያስራል እንዴት ያለ ነገር ነው እናንተ እምነት እኮ ንጽህት ናት እምነት እኮ አንዲት ናት ወገኔ በቃ ማመን እግዚአብሔርን ነው ታዲያ አባታችን አቡነ ተክለ ሃይማኖት አዎ ሰይጣን ጣዖት ድንጋይ ላይ እንጨት ላይ ባለበት ያባረሩ የቆረጡ አዎ ያቃጠሉት አስቸገሩትና ደብረ ዳሞ በትግራይ ደብረ ዳሞ ደብር ሃሌሉያ በመተባለው በዛች ላይ ወጥተው ሲጸልዩ ቆይተው በሐብል ነበር የሚወረደው እና ያችን ሐብል ይዘው ከተራራው ሲወርዱ ቆያል አግኝቻለሁ አሁን ከዚህ ላይ ችን ገመድ ቆርጬ ስብርብር ወለት ሞታለ ብሎ ሄዶ ገመዷን ሐብሏን ቆረጣት ይላል ሰይጣን ያን ጊዜ ተክለ ሃይማኖት ተሰባብሮ ከገደል ወድቆ ይሞታል ብሎ ሲጠብቅ ስድስት ክንፍ አብጥቶ በረረ ክብር ምስጋና ለመድኃኔዓለም ይሁን እንዲህ እኮ ነው ወገኔ ደብረ ሃሌሉያ ዛሽ ደብረ ዳሞ ስድስት ክንፍ አውጥቶ በረረ ሰይጣን አፈረ ወገኔ አሁን እሱ ጎዳለው ብሎ ነበር ያችን ሀብል የበጠሳል ነገር ግን እግዚአብሔር ደግሞ እንደ መላእክት ስድስት ክንፍ ያላቸው ቅዱሳን መላእክት ብቻ ናቸው ሁለት ክንፋቸው እግራቸውን የሚሸፍኑበት ሁለት ክንፋቸው ፊታቸውን የሚሸፍኑበት በመለኮት ፊት ስለሆነ የቆሙት ቃለ እግዚአብሔር ይመትር ነደ እሳት ይላል በእሳት መካከል የቆሙ ስለሆነ የእግዚአብሔር ቃል እሳት ነው ይላል በዛ እሳት መካከል በሁለት ክንፋቸው ፊታቸውን ይሸፍናሉ በሁለት ክንፋቸው እግራቸውን ይሸፍናሉ በሁለት ክንፋቸው ወደ ተላኩበት ይበራሉ ክብር ምስጋና ለመነሱ ይሁን ድስት ክንፍ እንደ መላእክት ተሰጠው ይሄ ብቻ አይደለም አቡነ ተክለ ሃይማኖት 24ቱ ካህናተ ሰማይ 24 ሰዓት የሚያመሰግኑ 24ቱ ካህናተ ሰማይ የሚባሉ አሉ አቡነ ተክለ ሃይማኖት 25ኛ ሆኖ አጠራ አዲስ አዋራ ይላል እግዚአብሔር የተመሰገነ አዲስ አዋራ ምድራዊ ነህ ሰማያዊ ነህ የተባለ አዲሱ ሐዋርያ ተክለ ሃይማኖት 25ኛ መንበሩን ያጠነ ሐዋርያ ነው እውነተኛ ኢትዮጵያዊ ነው ደስ ይበላችሁ እውነተኛ ኢትዮጵያዊ በዚቹ በሸዋ ምድር በኢትዮጵያ ተወልዶ ያደገ ሐዋርያ ነው ክብር ምስጋና ለዚህ ታዲያ እንዴት ይሁን የተክለ ሃይማኖት ልጆች እንደ ውሻ እየተናከሱ ነው የተክለ ሃይማኖት ልጆች እየተባሉ ነው የተክለ ሃይማኖት ልጆች እየተጣሉ ነው ሐዋርያው ግን ኢትዮጵያ በቅሎ ስድስት ክንፍ አውጥቶ መንበሩን አጥሏል ደስ ይበላችሁ እግዚአብሔር ይመስገን ወገኔ እንዴት ይሻላል አዎ አባታችን አቡነ ተክለ ሃይማኖት ተንከራተተ በወጣ ወረደ መጨረሻ ላይ ወደ ደብረ ሊባኖስ ሄደ ይላል ወደ ደብረ ሊባኖስ ሄደና አንድ ዋሻ ፈለገ ደብረ አስቦት ይባላለች ያቺ ዋሻ በደብረ ሊባኖስ ገዳም ብዙዎቻችሁ ሄዳችሁ ይሆናል ስትገቡ በስተቀኝ ታጥፋችሁ ወጣችሁ ገደሉ ስር ዋሻ ውስጥ ነው የሚገኘው ደብረ አስቦ ማለት ነው ከዛ በኋላ እዚች ቦታ ላይ ሲጸልይ ሁለት ነገር አገኘ ደስ ይበላችሁ እግዚአብሔር ይመስገን ሁለት ነገር አገኘ ያንን ቦታ ያቀኑት አባ ሊባኖስ ይባላሉ ቦታውን ደብረ ሊባኖስን ያቀኑት አባ ሊባኖስ ይባላሉ እሳቸው አቡነ ተክለ ሃይማኖት ግን የት እንደሆነ እጣቸው ማረፊያቸው መጨረሻቸው የት እንደሆነ አላወቁም ነበር
ኋላ ዛች ዋሻ ሲጸልዩ ለአባ ሊባኖስ እንዲህ የሚል መልእክት መጣላቸው። አባ ሊባኖስ ይሄ ያንተ ቦታ አይደለም፣ ይሄ የተክለ ሃይማኖት ቦታ ነው አላቸው። ክብር ምስጋና ለሆነ ይሄ ያንተ ቦታ አንተ ወደ ሰሜን ሂድ፣ ወደ ቅዱስ ላሊበላ ሕንፃ ሂድ፣ መጨረሻህ ማረፊያ እዛ ይሆናል አላቸው። አባ ሊባኖስ ሄደው አሁን 15ኛው ቤተ መቅደስ አባ ሊባኖስ እዛ ላሊበላ አረፉ። አሁንም ቤተ ክርስቲያናቸው አለ። እግዚአብሔር የተመሰገነ ይሁን። እኚህ አባ ሊባኖስ ቦታውን ስላቀኑ እንዴት ደክሜ ጌታዬ እንዴት እለቃለሁ ሲል አይ ባይሆን ባንተ ስም እንዲጠራ አረግልሃለሁ አላቸው። ክብር ምስጋና ለ ደብረ ሊባኖስ ተባለ። ገዳሙ በሳቸው ስም ተጠራ። አቡነ ተክለ ሃይማኖት በዛች በደብረ አስቦ ዋሻ ውስጥ 28 ዓመት ቆሙና ጸለዩ። ስንት ዓመት? 28 ዓመት። 12 ጦር አለ። ከዚህ ሶስት ከኋላ ሶስት፣ 12 ጦር አለ። ወደ ኋላ ሲሉ የኋላው ሶስት ጦር ይወጋቸዋል። ወደፊት ሲሉ ሶስቱ ጦር ከፊት ይወጋቸዋል። ወደ ግራ ሲሉ ከግራ ያለው ሶስት ጦር ይወጋቸዋል። በቀኝ ሲሉ ሶስቱ ጦር ይወጋቸዋል። ስንት ዓመት? 28 ዓመት። በዚህ መልክ 28 ዓመት ጌታዬ ለሰው አበራሁ ለራሴ ጨለምኩ። የቅዱሳን ትሕትና እጅግ ግሩም ነው። የእግዚአብሔርን መንበር አጥነዋል፣ 6 ክንፍ አውጥተዋል፣ ግን በቃሁ አላሉ። ጌታዬ እኔ ኃጢአተኛ ሰው ነኝ፣ ለሰው አበራሁ ለራሴ ጨለምኩ፣ ኃጢአቴንና በደሌን ይቅር በለኝ እያሉ ያለቅሳሉ፣ ይጸልያሉ። እየተሰቃዩ ሳለ አንድ እግራቸው ደከመች። የሚገርም ነው። 28 ዓመት የቆመች እግር ደከመች፣ በቃኝ አለች። ቆርጠው በይተቀመጭ አሉና በክብር አስቀመጧት። ከዛ በአንድ እግራቸው ደግሞ 7 ዓመት ክብር ምስጋና ለ በአንድ እግር 7 ዓመት ከዛ በኋላ ጠቅላላ 7 እና 28 ስንት ይሆናል? 35 ዓመት በደብረ አስበ ዋሻ ጸልየው ከዛ በኋላ አዎ እግዚአብሔር ያችን ገዳም በውስጧ የሚኖሩትን ኅብራቸው የተለያየ በጠቅላላ ያችን ከተማ ያችን ምድረ በዳ ያንን የቅዱሳን ከተማ አሳያቸው ሰፍረውበት ይላል። ጌታዬ እነዚህ ምንድን ናቸዋል? እነዚህ የአንተ ልጆች ናቸው አላው ይላል። ክብር ምስጋና ለመድኃኔዓለም። አዎ ስለዚህ ስምህን ጠርተው ተማጽነው ከአንተ ጋር ያሉት ልጆች በግልጽ ገሃነመ እሳትን ሳያዩ በግልጽ ከአንተ ጋር በዚህ በተቀደሰው ስፍራ ለዘላለም በምታበራበት እንደ ፀሐይ በሚያበራው አገርህ ለአንተና ለልጁ ሰጥቻለሁ አለው። እግዚአብሔር ይመስገን። እንደዚህ ነው እግዚአብሔር። ስለዚህ ስባረ አጽሙ ጥር 24 ቀን ይከበራል። 7 ዓመት የቆሙባት ቃል ኪዳን የተቀበሉባት ደብረ አስቦ የጸለዩባት ወዛቸው ደማቸው የፈሰሰባት ዛሬ ትከበራለች። እኛም የተክለ ሃይማኖትን በዓል አክብረናል። እንኳን ደስ አላችሁ። እግዚአብሔር ይመስገን። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረስ። ምንድነው የትምህርታችን ርዕስ? ያለ ጾም ያለ ጸሎት አጋንንት ከእናንተ አይወጣም። አቡነ ተክለ ሃይማኖት ያባረሩት በጾም በጸሎት ያሸነፉት በጾም በጸሎት ነው። ጽድቅን ያገኙት በጾም በጸሎት ነው። ለእኔና ለእናንተ የተረፉት በጾምና በጸሎት ነው። እግራቸው የተቆረጠችው በጾምና በጸሎት ነው። 7 ዓመት የቆሙ በጾምና በጸሎት ነው። ያለ ጾም ያለ ጸሎት ወደ እግዚአብሔር መንግሥት አንገባም። ዳቢሎስን ድል ማድረግ አንችል። እንድናሸንፍ ደግሞ እንጹም፣ እንጸልይ፣ ንስሐ እንግባ፣ እንታጠብ እላለሁ። መልእክት የመጨረሻው ይሄ ነው። Thank you.
የደብረ ቢታንያ አቡነ ተክለ ሃይማኖት ቤተክርስቲያን አካባቢው በተለምዶ ዘነበ ወርቅ ይሰኛል። በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ነው የሚገኘው። በአካባቢው ከሚገኘው የአለርት ሆስፒታል ጀርባ ወንዝ ተሻግሮ ያለ ደብር ነው። ቀደም ሲል በገብረ ክርስቶስ ቤተክርስቲያን የተክለ ሃይማኖት ጸበል ቦታ ሆኖ ለረጅም ጊዜ አገልግሎት መስጠቱ ይነገራል። ደብረ ቢታንያ አቡነ ተክለ ሃይማኖት ቤተክርስቲያን በ1999 ዓመተ ምህረት ነው የተመሰረተው። በስፍራው የሚገኙ በርካታ ጸበሎች ለህብረተሰቡ አካላዊም ሆነ ስነ ልቦናዊ ፈውስ እየሰጡ ይገኛሉ። ቄስ አባይ ወቡ የጸበሉ አጥማቂ ናቸው። ጸበሉ ያው እኔ ሳልመጣ ቡትዜው ነው። እኔ ከመጣው ግን የወጣ ጸበል ከፊት የመጀመሪያ ነበረ። አረጋዊ ገብረ ክርስቶስ ተክለ ሃይማኖት ልደታ ለማርያም ቅዱስ ጊዮርጊስ ነበር ጸበል ነው ነበር። እኔ ከመጣው 10 ዓመት እየሆነ ነው። 10 ከመጣው በኋላ አርሴማ ሚካኤል ገብረ መንፈስ ቅዱስ ክርስቶስ ተምራ የእመቤታችን ገብርኤልና እመቤታችን ያሉበት ጸበል ነው እንትን ያለ። ቤቱ የተሰራ ግን ያው ግንቦ የተሰራ ከዚያን ወዲህ ነው። ያው አንድ ጸበል አለ ብለን ስንቆፍር ሌላ በጎን ደግሞ ይወጣልኝ። አሁን የሚካኤል ሰርተን ከጨረስነው በኋላ ነው በግንቡ ስር እየመጣ ሲመጣ ስናየው ጸበል አለ ብለን እንደገና አፍርሰን የሰራ ነው። እና በየጊዜው ሁልጊዜ ጸበል ነው የሚፈልቀው ያለ። ወደ ስፍራው መጥቶ የከበደውን ነገር ለምኖና ጸልዮ አፍሮ የሚመለስ የለም የሚሉት የጸበሉ አጥማቂ፣ ታስረው እንኳን የሚመጡ ወገኖች እስሩ ተፈቶላቸው ድነው ይመለሳሉ ይሉናል። ታስረው እንኳን የመጡ አዚያ ይታሰሩ ሲጠመቅ ራሱ በሰንሰለት ታስሮ የመጣ ሰው ራሱን ተፈቶ ነው ራሱ በቅዱሳን በስውር ታስሮ ነው የሚጠመቅ ያለ። እና ሁልጊዜ ሳየው የእግዚአብሔር ታምር ሁልጊዜ የሚገለጽበት የተቸገሩ ሰዎች ሁሉ ተፈውሰው የሚሄዱ እባብ ሁሉ ይወጣል፣ ብራብሮ ይወጣል፣ እየተጠመቁ እያለ ሁሉ ነው የሚወጣ ያለ። ታመው የመጡት ብቻ ሳይሆን ሊያስጠምቁ የመጡት ሁሉ ድነው ነው የሚሄዱ። ቦታው በጣም የተባረከ የተቀደሰ ቦታ ነው። ሁልጊዜ የማይሆን ታምሩ በጣም ብዙ ነው፣ ለመግለጽም አልችልም። በሽታ በየጊዜው ነው የሚፈወስ ያለ። ካንሰርም ድነናል ይላሉ። ሆዳቸው እንደውም አብጦ የሆነ ስራ እየያዘባቸው አውሬም እስከ አይጥ ድረስ ምላጭ ራሱ ከጀርባቸው ሲወጣ እኔ ራሴ ባይኔ አይቻለሁ። ምስማርም ሲወጣ አይቻለሁ። የማይወጣ ነገር የለም። ብዙ ነገር ይፈወሳልኝ። በሽተኛ ሆኖ የመጣ ሰው ድኖ ነው የሚሄድ ያለ። ብዙ ጊዜ ሲድን ነው የማያለ። እንደውም አንድ ጊዜ ምግብ የማይበላ አምና ጥቅምት 14 ነው ከሆስፒታል ነው መጥቶ ሽንት ማይሸና ምግብ ማይበላ ነበረ። ልጁም እንደውም ዛሬ መጥቷል ለምስክርነት መጥቶ ነበረ። እሱ መጥቶ እንዴት አድርገን እናስጠምቀዋል? ልብስም አይለብስም መቀመጥም አይችልም እያሉ ሲሉ ዝም ብላችሁ እናንተ ልብሱን ማውለቅ ብቻ ነው ያለ። እሱን የሚያስቀምጠው እሱ መድኃኒዓለም ነው እየስላችሁ ተቀመጠ። ሲቀመጥ ወደ ደም ነው የሸናው ሸንቶ የማያውቁ ወዲያውን ዳቦ ስናበለው በላ። ከዚያም ድኖ አሁን እየመጣ በወርወር ጻድቁን ምስክርነት እየሰጠ እየገለጸ ይላል። ስሜ የሻለም ብርሃን ይባላል። እዚህ ነው ፈውስ ያገኘሁት። እግሬንና እጄ ይሄ እግሬና እጄ ይታመም ነበር እና ያው ሐኪም ቤት ስሄድ ብርድ ነው እያሉ ሁሌ መድፌ ወጋ ነበር። ከዛ ተረከዜን መቆም አልችልም ነበር። እዚህ ለአንድ ወር ያህል ተጠምቄ አሁን አንሶላ እኮ ገፍፌ መልበስ አልችልም ነበር። አሁንም እንደፈለግኩ እየሰራው እየበላውም እየረገጥኩም እየሄድኩ ነው። እዚሁ ጸበል ላይ ነው የተፈወስኩት። ተለይቼውም አላውቅም። እንግዲህ እግዚአብሔር ይመስገን እንደዚህ አይነት ጸበል አይቼ አላውቅም። ስሜ ትዝታ እባላለሁ። ከብዙ ነገር ነው የተፈወስኩት። ረጅም ዓመቴ ነው። ቢያንስ ወደ 5 ዓመት ሆኖኛል እዚህ ቦታ ላይ። ግን አሁን እግዚአብሔር ይመስገን የአቡነ ተክለ ሃይማኖት አምላክ ክብር ይግባ ተሽሎኛል። ያው ከሰው እኩሎኛል እንጂ እንደዚህ አልነበርኩም እኔ። ስሜ ተሾመ ወይም ገብረ ስላሴ ነው የሚባለው። እንግዲህ ለውጡ ያው ብዙ ጊዜ እኛ ያው ገንዘብ አውጥተን ለካርድ ተሰልፈን ለተለያየ ነገር
ብዙ ወጮችን ግዚያችን ሁሉ መስዋዕት አድርገን ሆስፒታል ሄደን ገንዘብ አውጥተን እሱም ደግሞ ያን ሁሉ ማድረገን ለውጥ ሳይመጣ ከበሽታውም ሳንፈወስ ይቀራል ማለት ነው። ነገር ግን እዚህ እንኳን አይደለም ታመን እንደው ትንሽ ጭንቅ ነገር እንኳን ሲል መጥቼ ነው የሆነ ለማናገር እዚህ እንደው ሲጨንቀኝ የተወሰነ ነገር በቃ እንደው ውስጤም ሲረበሽ መጥቼ እዚህ ጸበሉን ተጠምቄ ሲሄድ ሰላሜን አገኛለሁ ማለት ነው። ዛሬም አንድ ከመጣውበት ምክንያት እሱ ነው። በቃ ትናንትና ከትናንት ወዲያ ውስጤ ሰላም አልነበረምና መጥቼ ተጠመቅኩኝ። እግዚአብሔር ይመስገን። እንዴ ህዝቡ በጣም ነው ወደዚህ ነው መንጣት ያለበት። ከኔም ተለይቶ ብዙ ነበሩ እዚህ። እንዴ አሁን ተመስገን ነው እንዴ በዚህ ሰዓት ሁሉም ሲጮህ ሲንከባለል። በተለይ ወጣቶች ሴቶችና ወጣቶች ተማሪዎች ነበሩ በብዛት እዚህ ተጎጆች። አሁንም ተፈውሶ ወደ ስራ ገብቶ እያየሁት ለአባስ ነግራቸው ነበረ። ሁሉም ተፈውሶ ወደ ስራው ገብቷል እግዚአብሔር ይመስገን እያልኩ ከኛ አካባቢ ራሱ ወጣቶች ታክሲ ተራ የሚውሉ ታክሲ ረዳቾች፣ ሹፌሮች ብዙ ያበዱ ነበሩ። አሁን ወደ ስራቸው ተመልሰዋል እግዚአብሔር ይመስገን። ታሪከኛ ጸበል ነው ተክልዬ ማለት። ቦታው ትልቅ ቦታ ነው፣ ተአምር የሚደረግበት ቦታ ነው። ብዙ ጓደኞቼም ተፈውሰዋል፣ እኔም እንደዛው። ብቻ ጥሩ ነው በቃ ያለው ነገር። እኔ ከመተት ከአይነ ጥላ ከቡዳ እና ከዛር ከብዙ ነገር ነው በቃ እኔ የተሸኘልኝ ማለት ነው። እና ሰላቢ ባልጠበቅኩት መንገድ ባላወቅኩት መንገድ ነው የተጠቃሁትም፣ ግን እግዚአብሔር ለሁሉም ቀን አለው እና እግዚአብሔር ፈውሶኛል እኔ በጣም ማለት ነው። ይህ ቦታ ደግሞ ትልቅ ተአምር ያለበት ቦታ ነው። ብዙ ምእመናን የዳንበት ቦታ ነው። ሁላችንም ስራ በቃ በየራሳችን ቦታ እኔ እንደውም ትንሽ ይቀረኛል እንጂ ጓደኞቼ ተፈውሰው እንዳለ ወደ ስራ ገብተዋል በቃ እና እዚሁ ነው ይሄ ሁሉ ነገር የተደረገልን። ከሰሟቸውም አንጻር ራሱ ብዙ ሰዎች አውደ ምረት ላይ መጥተው ደብሮ አውደ ምረት ላይ ታሪኬ ከዚህ በኋላ ተስፋዬ ተሟጧል፣ ተስፋ የለኝም ብዬ ነበረ፣ ነገር ግን በተክለ ሃይማኖት ጸበል ተስፋዬ ተቀጥሏል እያሉ ብዙዎች ታሪካቸውን ሲናገሩ ሰማለሁ ማለት ነው። እና እጅግ ደስ የሚል ቦታ ነው። እጅግ ድንቅ ታምር የሚገለጽበት ቦታ ነው ማለት ነው። በጸበሉ ስፍራ የተለያዩ የሚያስፈልጉ ጉዳዮች አሉ። ምእመናን እነዚህን የሚያስፈልጉ ነገሮች ይመልከቷቸው ሲሉ ነው አጥማቂው ቄስ አባይ ውቡ ጥቂት እየተዘዋዘሩ ያስቃኙን። የገብረ ክርስቶስ እናደረገው ጸበል ነው። ያው ይህም ያው ታንከሩም በደንብ ስላልተሰራ ዝም ብሎ ሌቱም ቀን ይፈሳል፣ አይጠራቀምም። ከምንጩ እንደመጣ ነው ይፈስ ያለ። ያው ይህም በስራ ላይ ተቋርጦ ያለ ነው። ወደዚያ ግን ቧንቧ ጨምረን ሰርተናል። ገና ጸበሉ ስላልተሰራ ነው ዝም ብሎ እየፈሰሰ በሁለቱ ይፈስ እንጂ ከተጠራቀመ በአራቱ ሁሉ ይፈሳል። ይህም ገና ቧንቧ አልተደረገለት ዝም ብሎ የሚፈስ ነው የተደረገ፣ መዝጊያ አልተደረገለት። ወደዚህ ያው ታንከር ያስፈልጋል። ያው ተሰርቶ ጸበሉ በደንብ ተሰብስቦ ብዙ እንትን ይሆናል ማለት ነው። ሌላም ጸበል በጎንም ስላለ ማለት እሱ ነው። መጀመሪያ ቤቱ ሲሰራ ያረገው ጸበል ብለን ነው ጀምረን ነበረ። እሱን ከጀመርን በኋላ ሰራን እያልን ፈለቀ ጸበሉ። አሁን ጸበሉ ይህን ቧንቧው እንደዚህ አድርገን ያው ስራ አቆመ። የመተራል በማጣት የሚተባበር ሰው በማጣት ያው ስራው ቁሞ ነው እንጂ ይህም ብዙ ጸበል አለ። ወደ ስር የሰረገ ጸበል ምንጩ ተገኝቷለኝ። ከሩቅ ስፍራ ፈውስን ሽተው ጸበል ለመጠመቅ ለሚመጡ ምእመናን መጠለያ ቢገነባለት ለዚህም ርብርብ ቢደረግ መልካም ነው ይሉናል ተጠማቂዎቹ መልእክታቸውን ሲያስተላልፉ። የተቻለ መጠን ቢረዳ ህዝቡ መዳኛችን ይሄ ስለሆነ ማለት ሁሉም ቢተባበር ለተክልዬ ሁሉም መድኃኒቱ እዚህ ነው ያለው ብዬ ነው የማስበው። ብዙ ጸበል ሄዳለሁ እዚህ ግን ብዙ ለውጦች አሉት ተክልዬ። ብዙ ወጣቶች ተመልሰዋል ተሱስ ተብዙ ነገር ለጸበልተኛ ቦታ የለም ማደሪያ። ከሩቅም የሚመጡ አሉ፣ ከክፍለ ሀገር የሚመጡ አሉ። ለሱ ቦታው በጣም ቢለማለን እንፈልጋለን በጣም ማለት ነው። መልካም እንግዲህ ይሄ ቦታ እንደሚታወቀው ወንዝ ዳር ላይ ነው ያለው እና ይሄ ወንዝ ደግሞ በተለይ በዘንድሮ ክረምት ወራት ስንት ቤት አፍርሶ እንደሄደ ስንት ሰው ከቤቱ እንደተፈናቀለ ብዙ ሰው ያውቀዋል። እና ብዙ ጊዜ ክረምት ላይ ውሃው ይሞላል እና ውሃው ሲሞላ ብዙ ነገሮችን እየጎዳ ነው ያለው። ስለዚህ ይህንን ያዩ እህቶች፣ ወንድሞች፣ አባቶች፣ እናቶች አቅማቸው ያላቸው ከደብሩም አባቶች ጋር ተነጋግረው የሚያስፈልገውን ነገር እርዳታ በማድረግ ለዚህ የጸበል ቦታ ትልቅ
አስተዋጽኦ እንዲያደርጉ መልእክቴን አስተላልፋለሁ። እኔም እንደ ምእመን እንደ ተገልጋይ ደግሞ የራሴን በኩል ለማድረግ ፈቃደኛ ነኝ ማለት ነው። አዎ ህዝቡን እንግዲህ የመጣችሁ ዳኑ ነው ተፈወሱ ምረት እንድታገኙ የመጣችሁ ዳኑ ያው ለድነት ግን ንሳ ያስፈልጋል። በንሳ እንደገና ደግሞ ያው እኛም እግዚአብሔር ነን ገዘባችን እግዚአብሔር ነው ለሚፈልገው ነገር በደንብ እንድንገለገል ያለንን ነገር ከቤተሰብም ያስተባበርን መሰን በንሳራ እንተከማለን አንጓዳን በረከት ነው እናገኛለን ይጨመርና ስለሚጨመር ማለት ነው። ጥር 24 2013 ዓመተ ምህረት በደብረ ቢታንያ አቡነ ተክለ ሃይማኖት ቤተክርስቲያን የአቡነ ተክለ ሃይማኖት መታሰቢያ በዓል ላይ ተገኝተን ነበር። የአቡነ ተክለ ሃይማኖት የቅድስት ክርስቶስ ሰምራ የቅድስት አርሴማና የቅድስት ልደታ መታሰቢያ ታቦታት ከመንበረ ክብራቸው ተነስተው ወደ ጸበሉ ስፍራ በመሄድ ቦታውንና የመጠመቂያ ስፍራውን ባርከው ነው የሚመለሱት። ታቦታቱ ጸበል ቤቱን ከባረኩ በኋላ ስለ ጸበል ስፍራው ለምእመናን ገለጻ ተደርጎ ነበር በሊቀ መእምራን መልካሙ ውዱ የደብሩ አስተዳዳሪ ጋባዥነት። እግዚአብሔር ቢፈቅድ የጻድቁ አባታችን ጸሎት ቢያግዘን ይህንም መታዩትን የጸሎት ቤት እናንተ ዘወትር ቅባ ቅዱስ እንድትቀቡበት ድነት እንድታገኙበት እየሰራን ነው። ምታዩት የህንጨት የቆመው እስከዚያ ድረስ አዳራሽ ለማድረግ ታቅዷል። በደብሩ ሰበካ ጉባኤ ውሳኔ ንዑር እዩ ዘንተ መንክረ ነውና የእግዚአብሔርን ድንቅ ሥራ መታችሁ እዩ ነው። ማየት ማመን ነው። በጸበሉ የተፈወሳችሁ የእግዚአብሔርን ሥራ መስራት ዋጋ ስለሚያስከፍል መኪና ያላችሁ ይህንን ገደሉን ይታረስና በስካባተር ይነሳ ዋጋ ያሰጣል። መጋቢ ሚስተር ጥዑመ ልሳን ይዘንጋው የደብሩ የቀድሞ አስተዳዳሪ ናቸው። ስለ ጸበሉ የነበረውን ለምእመናን ሲያስረዱ ሰማናቸው። ጸበሉ መነሻው ሁላችሁም ተሰማችኋል። አሮጌ በተለምዶ አሮጌ ቤተክርስቲያን ተብሎ ከሚጠራው ላይ ነው ምንጩ ያለው መነሻው። ይሄን ጠይቁ በደም ላይኛው ቤተክርስቲያን እዚህ አዲስ ከተማ መካከል ላይ ያለው አሁን አሮጌ ቤተክርስቲያን እየተባለ ስሙ የሚጠራው የቤተክርስቲያን አሮጌ የለውም። የተለምዶ አጠራር ነው። መጀመሪያ የቅዱስ ገብረ ክርስቶስ ጽላት የነበረበት በኋላ አቡነ አረጋዊ ከዚያ በኋላ ከጊዜ በኋላ እና ምንጩ እዚያ ነው ያለው። እንግዲህ ተመልከቱ፣ ይህ ሁላ አለት ይህ ሁላ ሰፈር አልፎ መጥቶ እዚህ ጋር ተነስቶ መነሻ መድረሻ ሆኖ እዚህ ይፈስ እንደነበረ ከዚያ በዚህ በዘመነ ጣሊያንና ከዚህ እስከ ደርግ ስርዓት ድረስ የአካባቢው ሰው በውሃነት ይጠቀምበት እንደነበረ ያው የነበራችሁ ሰዎች ታውቁታላችሁ። እኔ በታሪክና በመጽሐፍ ነው የማውቀው። አባቶችን ጠይቄያለሁ፣ እንደዚህ መጠየቅ ነገር እንትስላለኝ። ያ ምንጩ አሁን መነሻው እዚያው እንዳለ ነው። አሁን ሰዎች መኖሪያ አድርገውታል። ያን ቤተ ክርስቲያን ጣሊያን የሰራው ቤተ ክርስቲያን ነው። አሁን ሰዎች ናቸው የሚገለገሉበት የሚኖሩበት። ታቦታቱ ወደ ወዳኛው ቤተ ክርስቲያን ተነስተው ሄደዋል። ነገር ግን ታምራቱ አልተቋረጠም። እንግዲህ በዚህ ሁላ ውሃ በሌለበት ዘመን፣ ደረቅ ድርቅ በሆነበት ዘመን ሁሉ ይህ አይነት ነው። የሚገርማቸዋል፣ ድንጋዩን ስትፈለፍሉት ውሃ ብቻ ነው የሚወጣው እዚህ ላይ። በአቡነ አረጋዊና ቅዱስ ገብረ ክርስቶስ በሁለቱ ጸበሎች የተጀመረው የቦታው የጸበል ስፍራ አሁን ላይ በርካታ ጸበሎች እየፈለቁበት ተአምር እየታየም ይገኛል። ጸበሉ አንድ ቀንም ሳያቋርጥ አሁንም ደግሞ ወደዛ ገብታችሁ ድንጋዩን ስትፈለፍሉት ጸበል ነው የሚወጣው። አዳሁን ቅድም የተባለ ሁሉ ጸበል አልነበረም። እኛ ስንመጣ የነበረው የገብረ ክርስቶስና የአቡነ አረጋዊ ጸበል ነው። ከዚያ የተክለ ሃይማኖት ጸበል ነው መጀመሪያ የጀመርነው። ከዚያ በኋላ እንግዲህ ቅድም የተነገሩት ጸበላት ሁሉ ፈልቀዋል። ሌላም ጸበል አለ እዚህ አካባቢ ላይ ገና ያልፈላ እዚህ ኢትዮጵያ ውስጥ የሌለ ጎንደር ብቻ ያለ አንድ ጸበል አለ። የአቡነ ታዲዮስ የሚባል የሐዋርያው ታዲዮስ ወይም ጻድቅ ናቸው አቡነ ታዲዮስ። የእሳቸው ጸበልም በህልም ታይቶ እንደፈለቀ ነው ወጥቶ ነበረ። በኋላ እንግዲህ ምናልባት እኛም ትንሽ አስቀይመን ሊሆን ይችላል። ለጊዜው ተነበረ ቦታ ላይ መልሶ ወደ ውስጥ ሰርጓል። ያም ጸበል ወደፊት እንደሚወጣ እንግዲህ ራ ያለ እና ጸበል በየጊዜው ነው የሚፈልቀው። እግዚአብሔር አምላካችን እንግዲህ ስራ ያሰራል። መጋቢ ሃይማኖት ተስፋዬ አይኖች ሁሉ ወደዚህ ቦታ ማየት አለባቸው በማለት የጸበሉ ስፍራ የፈውስ ሁኔታን ያስታውሳሉ። እዚህ ቦታ ላይ የብዙ
ብዙዎቻችሁ ታሪክ ተለውጧል። ከሌላ እምነት የመጡ ከእስልምና ብዙ ሰዎች አይቻሉ እዚህ ቦታ የተጠመቁ እንደገና የስጋ ፈውስ የብዙ አይነት ከራጸው እስከ ግጥፍ ድረስ በውስጣቸው የነበረ ትላትሉ ለመናገር በጣም የሚከብድ አይት ከሰውነት ወጥቶ እስኪያመልጥ እንቁራሪት እስኪወጣ ባለፈው ታሳ 6 ማር ከጸበል ጋር ተቀላቅሎ ተሰጥቶ ነበር። አይናችን እያየ ነው እንሽላሊት ከሰውነት ወደ ውስጥ ይወጣው። ይሄ ቦታ ሐኪም ቤት ነው። የምን የነፍስ ሐኪም ቤት? የነፍሳችን ህክምና ቦታ ነው። አይኖች ሁሉ ወደዚህ ማየት አለባቸው። ነብዩ እግዚአብሔር ኤርሚያስ ትንቢተ ኤርሚያስ ምዕራፍ 55 ላይ ሁላችሁም በልባችሁ ኢየሩሳሌምን አስቡ እንዳለው እምናስባት ኢየሩሳሌማችን እቺ ናት። ከ15 በላይ ጸበል በስፍራው መኖሩንና ያለ ካህን በግዝት የሚያጠምቅ ጸበል መኖሩንም ሰምተናል። ከ15 በላይ ጸበል አለ። ከ15 በላይ የቅዱስ ገብርኤልና የእመቤታችን ጸበሉ እንዳለ ተቀርዷል። እዚህ ቦታ ላይ ከ14 በላይ አቡነ አረጋዊ የመጀመሪያ ዋናው ቅዱስ ገብረ ክርስቶስ፣ መጋቤ ብሉይ ቅዱስ ሚካኤል፣ ኪዳነ ምሕረት፣ ልደታ ማርያም፣ መድኃኔዓለም፣ ጠርቼ አልዘልቀው፣ ቅድስት አርሴማ፣ አቡነ ገብረ መንፈስ ቅዱስ፣ ሰማዕቱ ቅዱስ ጊዮርጊስ፣ ክርስቶስ ሰምራ፣ ከምናገረው በላይ በጣም ብዙ ጸበል ነው ያለው። ሁለት ሶስቱ የግዝት ነው ያለ ካህን፣ የልደታ ጸበል ያለ ግዝት በግዝት የሚያጠምቅ ሁሉም ነገር አለ። የስጋ ፈውስ ባለፈው አይታችኋል። ከአውስትራሊያ የመጣው $3,000 በልጁ ላይ ያወጣው ልጁ መዳን አቅቶ ሲንከራተት የነበረው ሽባ ሆኖበት እዚህ መጥቶ 3 ቀን ተጠምቆ ነው ልጁ ቆሞ ሄደው። ከዚህ በላይ ምን? እዚህ ቦታ ተፈውሰው ከአልትራሳውን ከኤክስሬ የተደበቀውን ቅዱስ አባታችን ተክለ ሃይማኖት ነቅሎ ያወጣበት ነው። ዛሬም የምናከብረው አንድ እግር ሲያጣ 6 ክንፍ ያገኘበትን ዕለት ነው። በማጣት ማግኘት ያስተማረን አባታችን ይባርከን። ተክለ ሃይማኖት ከፊታችን ቆሟል። ከዚህ በላይ መታደል የለም ወገኖቼ። እግዚአብሔር ይመስገን። በጸበሉ ስፍራ ታቦታቶቹ በቆሙበት የሰማናቸው የስፍራው ሁኔታዎችና ፈውሶች ከተደመጡ በኋላ ጉዞ ወደ ቤተ ክርስቲያኑ ነው የተደረገው። ወደ አውደ ምሕረቱ በዝማሬና በእልልታ ታቦተ ሕጉ በአውደ ምሕረት ከቆመ በኋላ ዕለቱን የተመለከተ ያሬዳዊ ዜማ ተደምጦ የደብሩ አስተዳዳሪ ሊቀ ማእምራን መልካሙ ውዱ እግዚአብሔር አምላኩ የሆነለት ሰው ንዑድ ነው በማለት በልብ አምላክ ቅዱስ ዳዊት የተባለውን በመጥቀስ የግንዛቤ መልእክት አስተላልፈዋል። እግዚአብሔር አምላካቸው የሆነላቸው የእግዚአብሔርን ሕግ ያከበሩ በትዛዙ የተመሩ ሕይወታቸውን ስለ እግዚአብሔር መንግሥት አሳልፈው የሰጡ ታቦተ ተክለ ሃይማኖት፣ ታቦተ ቅድስት አርሴማ፣ ታቦተ ክርስቶስ ሰምራ እንዲሁም የአምላክ እናት ቅድስት ልደታ ማርያምን ጽላት ፈለገ ዮርዳኖስ ከጸበሉ ባርከው እንዲመለሱ ከቤተ መቅደሱ አውጥተን ጸበሉን ባርከው እንዲመለሱ እግዚአብሔር ስለፈቀደ አመስግኑት። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በደብሩ አስተዳዳሪ ጋባዥነት ያለ ጾም ያለ ጸሎት አጋንንት ከእናንተ አይወጣም በሚል በማቴዎስ ወንጌል ምዕራፍ 17 ቁጥር 21 በሰፈረው ቃል መነሻነት መጽሐፍ ቅዱሳዊ ትምህርት ከሰጡ በኋላ ደብሩ በተመለከተው የጸበል ስፍራም ሆነ በተለያዩ የቤተ ክርስቲያኑ ዙሪያ ለሚያከናውነው የልማት ተግባር
የበኩላቸውን አስተዋጽኦ ካበረከቱ በኋላ በበዓሉ ከተሰባሰቡት ምእመናን የገቢ ማሰባሰብ ተግባር አከናውነዋል። ይህንን የጎበኘነውን ቅዱስ ስፍራና የፈውስ ማግኛ የጸበል አካባቢን ለማስተካከልም ሆነ ደብሩ ለሚያከናውናቸው የልማት ስራዎች እገዛ ማድረግ እንሻለን ለምትሉ ወገኖች በኢትዮጵያ ንግድ ባንክ ሂሳብ ቁጥር 10024 39 68 87 ለደብረ ቢታንያ አቡነ ተክለ ሃይማኖት በሚል ገቢ ማድረግ እንደሚቻል ከደብሩ ተገልጾልናል። ጥር 24 2013 በደብረ ቢታንያ አቡነ ተክለ ሃይማኖት ቤተክርስቲያን የቃኘ ነው ክብረ በዓል በመጋቤ ምስጢር ጥዑመ ልሳን ይዘንጋው የፈለገ ብርሃን ቅድስት ስላሴ ቤተክርስቲያን አስተዳዳሪ አሳራጊነት ነው ፍጻሜው የሆነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ማእምራን መልካሙ ውዱ የዚህ ታላቅ ቦታ አስተዳዳሪ ክቡር አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ሊቃውንተ ቤተ ክርስቲያን የአጥቢያው ምእመናንና ሰንበት ትምህርት ቤት ልጆቻችን ከሌላም ቦታ የአባታችን የአቡነ ተክለ ሃይማኖት ቅዱስ ክርስቶስ ሰምራን በረከት ለማግኘት ከሩቅም ከቅርብም የመጣችሁ ሁላችሁም እንደምን ዋላችሁ? እግዚአብሔር አምላካችን የቸርነቱን ስራ ይስራልን፣ አባታችንን ቃለ ሕይወት ያሰማልን። እናንተንም ሁላችሁንም እኔንም እናንተንም እግዚአብሔር በበረከቱ ይጎብኘን። ይሄ ጸሎት ከእግዚአብሔር ዘንድ ደርሶ ያለውን ችግር ሁሉ የሚያስወግድ እኛን የሚጠብቅ አገራችንን የሚጠብቅ ያድርግልን። የተባልነውን ያሰብነውን ሁሉ ያስፈጽምልን አምላካችን እግዚአብሔር። ቦታውን የተባረከ የተቀደሰ ቦታ ነው። በዚሁ በተባረከነቱ ሁልጊዜም በበረከት እግዚአብሔር እንዲጎበኘው ያልታሰበውን ሁሉ የታሰበውንም ስራ እንዲያከናውንልን አምላካችን ፈቃዱ ይሆንልን። አገራችንን ይጠብቅልን። በዓሉን የሰላም የፍቅር የአንድነት በዓል ያድርግልን። አምላካችን እግዚአብሔር ከክፉ ነገር ጠብቆ ሁልጊዜ እግዚአብሔርን እያመሰገን እንድንኖር አምላካችን እግዚአብሔር ሁልጊዜ ከኛ ጠባቂ መልአክ ታዳጊ ሰማዕት ለሁላችንም እንዲያድለን ፈቃዱ ይሆንልን። ጸበሉንም የፈውስ ጸበል ያድርግልን። አምላካችን እግዚአብሔር በረከቱን ያድልልን። ቦታውን የተባረከ የተቀደሰ ያድርግልን። በዓሉን የሰላም በዓል ያድርግልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይትቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም ይወደቅ እንደምንል፣ አቤቱ ወደ ፈተናም አታግባን ከሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅርታና ምሕረትን ለምኝልን ኃጢአታችንም ያስተስሪ ለዘላለሙ አሜን። ባለፈው ይቅር ብሎ በሚመጣው እንዲጠብቀን 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንጸልይ። ስለ እናቱ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ ክርስትነ ማርያም መሐረነ ክርስቶስ እግዚአብሔር አብ ጸጋ፣ እግዚአብሔር ወልድ ቸርነት፣ እግዚአብሔር መንፈስ ቅዱስ አንድነት የእናታችን የእመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም የአባቶቻችን አቡነ ተክለ ሃይማኖት፣ አቡነ አረጋዊ፣ ቅዱስ ገብረ ክርስቶስ፣ ቅዱስ ክርስቶስ ሰምራ፣ ቅዱስ አርሴማ ሰማዕት በረከታቸው አማላጅነታቸው ከሁላችን ጋር ይሁን። ሰላም ግቡ። ማይሰራጥያት የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።